በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አማልክት አምላክ የጌቶቹ ጌታ አንተ ላይ መጥተን የምድር ከፍታ በሰማያት አለህ ደግሞም በምድር ልብን ኩላሊት ስትመረመር ክበር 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 እግዚአብሔር። ደና ነው ደና ደና አልሰተን ባፌ ሕይወት በደና ይቀናልና ደና ነው ደና ደና ነው ደና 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 ነው ደና ደና አልሰተን ባፌ ሕይወት በደና ይቀናልና ደና ነው ደና። እግዚአብሔር የሰራኸው ሥራ እንዴት ይገለጻል? እንዴትስ ይወራ? የኛ ጌታ ያቆምከው ማዳን ይናገር የለም ወይ ትውልዱን በየዘመን? ምስጋና ላንተ ይሁን፣ እልልታ ላንተ ይሁን፣ አምልኮ ላንተ ይሁን። ሰላም ለኪ ሰላም ለኪ ማርያም ሰላም ለኪ ረከብነ ጸጋ በወልድኪ ማርያም ሰላም ለኪ ሰላም ለኪ ሰላም ለኪ ማርያም ሰላም ለኪ ከብነ ጸጋ በወልድኪ ማርያም ሰላም ለኪ። ማነው የለህም ሞት መውጣትም ባንተ ነው፣ ወልዶ መሳምም ባንተ ነው፣ ሁሉ በምችለው